አባ መኮንን እንባላለሁ የጨራ ቀበሌ ሰብል ልማት ባለሙያ ነኝ። ቀበሌው በሽምብራ አምራችነቱ የታወቀ ነው። ነገር ግን አብዛኛው አርሶ አደር ሽምብራን በያ ማዳበሪያ አሽቶ የመጠቀም ልምዱ አናሳ ነው። ስለሆነም ሽምብራን በያ ማዳበሪያ አሽቶ የመጠቀም ልምድ ወዳላቸው ሞዴል አርሶ አደሮች ቤት እየሄድኩ ስለሆነ ተከተሉ። እንደምን አደራችሁ አቶ መገስ? ያር መስገን ደራ እንደምን አደራችሁ? ሰላም ናችሁ? ሁሉም ሰላም መስገን። እርሻው አረሙ ምናምን ደና ነው? ሰላም ነው? እናል ያረምነ ነው። አቶ መገስ እንግዳ አሁን ወቅቱ የሽምብራ የዘር ወቅት ስለሆነ እናንተም ከዚህ በፊት ልምዱ አላችሁና ይሄ ምርት ለማሳደግ ሲባል ከናንተ ካላችሁ ልምድ ተነስተን ይሄን ልምድ ከናንተ ለመካፈል ወድናንተ በመጥቻለሁና ፈቃደኛ ናችሁ እናንተ? አዎ ፈቃደኛ ነን። ጋሽባቦ በዛርክኛንን ተሞክሮ ለመቅሰም ስለመጣ እናመሰግናለን። ጋሽባቦ እንኳን ደህና መጣህ። ተሞክሯችን እንኳን ለማየት ደህና መጣህ። እኛም ለሌሎች ለማካፈል ፈቃደኛ ነን። ሽምብራ ዘርን በያ ማዳበሪያ አሽቶ ለመጠቀም ያቀረባችኋቸውን ቁሳቁሶች አንድ ባንድ ታሳዩት ትችላላችሁ? እሺ፣ በጣም ጥሩ። እናሳያለን። ሳፋው ይኸው ይሄው ሆም መጥበጫ እሺ፣ በጣም ጥሩ። እንግዲህ ቁሳቁሶቹ ሁሉም ቀርበዋል። ያው ማዳበሪያ ይሄው፣ ስኳርም ይሄው፣ ሻይ ማንኪያም ይሄው ቀርቧል። ዘሩም ይሄው አለ፣ ሳፋ ቀርቧል፣ ውሃም ይሄው፣ ጆንም ይሄውም ቀርቧል። በጣም ጥሩ ነው፣ ሁሉም ቀርበዋል። እሺ፣ እንግዲህ እያንዳንዳቸውን ጠቀሜታ ልታስረዱን ትችላላችሁ አንድ ባንድ? ይሄው ማዳበሪያ የአፈር ለምነትንና ምርትን ለመጨመር ይጠቅመናል። ስኳሩ ደግሞ ይሄው ማዳበሪያውንና ዘሩን ሽምብራውን ስነደበቅ እንዲያያዝልን ይጠቅመናል። ይሄ ጆንየው ደግሞ ካደባለቅን በኋላ ለውሃው እንዳለን ጥፍጣፊ ማንጠፍጠፊያ ይጠቅመናል። ሳፋው የሚጠቅመና ውሃውንና ስኳሩን አድርገን ዘሩን ለማደባለቅ ይጠቅመናል። ውሃውን ተሳፋው አድርገን ስኳሩን አድርገን ማምተን ይህንን ሽምብሮን አድርገን ደጉ ለማደባለቂያ ማለት ነው። ይጠቅመናል። ያው ውሃ የሚጠቅመና ሽምብራውን ዘሩን ለማደዘቢያ ነው። ባለቤቴ ጣለችው። በተጨማሪ ያው ስኳር ለመለካት ማንኪያው ያገለግለናል። በጣም ጥሩ። እንግዲህ በጥሩ ሁኔታ አቅርባችሁታል። ያው ለአንድ ቃዳ ነው እንትናችን ያቀርብ ነው። ለአንድ ቃዳ አንድ ሳኬት ያው ማዳበሪያ ያስፈልገናል። ለአንድ ቃዳ ደግሞ 25 ኪሎ ግራም ዘር እንደሚያስፈልገን ተገልጿል። ይሄን 25 ኪሎ ግራም ዘር በሶስት ማንኪያ ስኳር መጥነን እንደምንለውሰው ተቀምጧል። ለዚህ ለ5 ኪሎ ግራም ዘር በ1 ሊትር ውሃ ለውሰን መዝራት እንደምንችል ያው ተቀምጧል። በጣም ጥሩ። እሺ፣ ስለ ጠቀሜታው ያው እናንተ ጠቀሜታው ተናግራችኋል። ግን እናንተ ታላችሁ ተጨማሪ ያው ማዳበሪያ ጠቀሜታው ያው የአፈር ለምነትን እንዲጨምር ማድረግና የአፈር ለምነት እንዲጨምር ያደርጋል። ምርታማነትም የሽምብራ ምርታማነት ይጨምራል። ይሄ ማለት ሽምብራ እንቡጦቹ ከውስጥ እየሰስፋፉ የሽምብራው ቅርንጫፍ እየሰፋ ምርት እንዲጨምር ያደርጋል። ከዛ በተጨማሪም የአፈር ለምነቱ ከዛው እንቡጦቹ በመኖራቸው ለሚቀጥለው ጊዜም የአፈር ለምነቱ እንዲጨምር ያደርገዋል። ሌላው ስኳር የዘሩና ህያው ማዳበሪያው እንዲጣበቅ ያደርገዋል። የዘሩና ህያው ማዳበሪያ ተጣብቆ ለዘርነት እንትኑ ተለውሶ ሲቀርቡ እንዲጣበቁ ያደርጋል ነው። ሌላው ሳፋው ዘሩንና ውሃውን ዘሩና ስኳሩን ለውሶ ለማርጠብ ያህል ይሆነናል። እና አሁን ይሄን ስራ ለመስራት በአሰራር በተግባር አንድ ባንድ እየሰራችሁ እናንተ
አሳዩ ሰውን ዝንጀምር ጥላ ስር ላይ ነው መጀመር ያለብን አሁንም የውሃ ጥላው ሀሸባው ስር ነው ያለነ ያው ወደ ስራው ልንጀምር ነው ያው በአንድ ሊትር ውሃ በጣይ ውሃ የሞቀ ነው የምንሰራው ሲንሳሱን ውሃ አቀብለኝ እንጂ እንግዲህ እሺ ስኳሩን ደግሞ አቀብለኝ ሳ አናንጆ ጋር እንጂ እናንጆ አስተን በል ስኳሩን ማምታለኝ ያው ዘሩን አንሳና ጨምረው እሺ አርግበት አይደለ እንግዲህ አርጓ እሺ ማማ ጨምርት እሺ በጣም ጥሩ በሽ እንግዲህ እኔ ላገናኛ ማማ ወደም ባማ በጣም ጥሩ በጣም ጥሩ በጣም ጥሩ እንግዲህ ዘሩን በውሃና በስኳር ያው አላውሰናል አላውሰን ወደ ማንጣፈፊያ ቦታው ዘርግተናል ይሄን አሁን ወደ ህያው ማዳበሪያ ልንጨምር ነው ይሄን ህያው ማዳበሪያ ምን ጨምረው ምን ሲሆን ነው ያው ስኳርና ውሃና ግን ዘርግተን ታንጣፈፍ ነው በኋላ እንደዚህ አድርገን እጃችን አብሮ ሲነሳ አዛ ይሄው ማዳበሪያውን እንነስንሰን አሽተን ያው ወደ ዘሩ ቦታው እንወስዳለን ስራም በጋራ እንደሚባለው ሁሉ ማዳበሪያውን ላቀብለሽ እንጂ እሺ ነስ ያው እያገናኘው ነው አርግ እያገናኘው በጣም እንዳታሹት እሺ ኮፈኑ እንዳይላል አተላጣ ለብክረት እሺ እሺ ችግር በጣም ጥሩ አቶ ሞገስ እንግዲህ ያው ስራዎችን ያው ስራዎች ሰርተናል አሁን እንግዲህ ዘርና ማዳበሪያና አገናኝተናል አሽተናል አሁን ከዚህ በኋላ የተግባር ስራዎችን እንትን ለማለት ይሄ ዘር ታሽቷል ጥላ ላይ ተቀምጠን አሽተናል ከዚህ በኋላ ወደዚህ ነው መሪ ያለብን ስራችን ጨርሰናል ወስደን ማሳ ላይ መዝራት ብቻ ነው ያለብን ለቤቴ እንዳለው ሟል ማድር የለበትም አሁን ደግሞ ወደ ማሳችን አፈር ማረስ ብቻ ነው ያለብን እንግዲህ ዛሬ ያው ብዙ ነገሮችን ሰርተናል
ከዚህ በኋላ ይሄን ያው ማዳበሪያ ያው ዘርና ማዳበሪያ አገናኝተናል። ከሄደ በኋላ ወደ ጥላ ቦታ ላይ ተቀምጦ በ24 ሰዓት ውስጥ ከ24 ሰዓት ሳይበልጥ በ24 ሰዓት ውስጥ ተዘርቶ ማለቅ አለበት። ይሄ ማለት እንግዲህ ህይወት ያለው ነገር ስለሆነ ካደረ ያው ተቀመጣው ስለሚያጣ ከወሰድን በኋላ ጥላ ቦታ ላይ አስቀምጠን ይሄንም በመስመር ያደርገለ መዝራት አለብንና ይሄን በመጠቀም ምርታችን ማሳደግ አለብን ያፈርን ምርትም መጨመር አለብን የሚለው ነገር ዘሩን እንድትጠይልኝ ቋጥርልኝና አብረን እንሄድበት በለ አቶ ሞገስችን እንግዲህ እንትን ብለ እሺ እቺ ነጥላ ቦታ ላይ አርገ ዘሯ ዛሬ ማድረ የለባትም አራውን ነው ማላብሰው ማለቅ አለባትና እቺን አንቺን ተከትለሽ ዘሯን እንድትጠይለት አድርጊ አሁን ነው ማላብሰው አዎ ፈጠን ፈጠን አርገ አሁን ነው ማላብሰው መዝራት አለብን ዘርን እንግዲህ በሰዓት ዝራ አንቺ መቼም መጣሏን ትችይበታለሽ። በይ እየተቀጠልሽ ጣይልኝ። አላተው ዘሩ ስትጠይ ሆነ ርቀቱ እየጠባሽ እየተዳፈ ሳለበት ጠብቀሽ እንትን ማለት አለብሽ። በዚህኛው ሳይድ ሆነሽ አዘራሩ ላይ እንግዲህ ጡ ነገር እያየነን አለና እናንተም ሾርበሽር እየጣላችሁን አለ። በዚህ በዘራ ዘራሩ ላይ ባጣጣሉ ዙሪያ እኔን የምትሉ ነገር አለ? ሽበበው እንዳየን አዘራራችን ከሽምብራ ሽምብራ 10 ሴንቲሜትር ርቀን እንጥላለን። ከሾርሾር 30 ሴንቲሜትር ርቀን እንጥላለን። በዚህ ተነሳ ያው ምርታማ እንሆናለን። ያው እንግዲህ ባለቤት እንዳለችው ርቀት እንጠብቀን በመጣል ውጤታማ እየሆነ ነው። አቶ ሞገስ ዛሬ ያው በሰራችሁ ስራ እናንተን በጣም ያመሰገንኩኝ። በሃው ማዳበሪያና በተደጋግፎ ከመስራት አንጻር ለህብረተሰቡ የምታስተላልፉት መልእክት ካለ? እኛ ለህብረተሰቡ የምናስተላልፈው መልእክት ሽምብራን በሃዋን ማዳበሪያ አሽቶ ዘርቶ እንዲጠቀም ለህብረተሰቡ እንመክራለን። ጋራ ብንሰራው ጥቅም አለው። ብቻ መስራት በአንድ እጅ ማጨብጨብ ማለት ነው። በጋራ እየሰራን ግን ጊዜን ይቆጥብልናል። ስራችን ቶሎ ይካወንልናል። ለሁሉም ጠቃሚ ነገር ነው። አንዳራቹ ሁሉም አርሶ አደር ቢሰራ ተጠቃሚ ይሆናል። ደውላችን በጣም ያው ትልቅ ዛሬ ሰራችሁና ያው እናንተ የቀረቻችሁ ስራን ይሰሩ ይጨርሷል። እኔም አጠይ ወደ ስራ ደር ነው እና በጣም አመሰግናለሁ። ሰላም እሺ ጋሽ እናመሰግናለን። እሺ እኛም የቀረችን ዘር ጨርሰን እናምጣለን። በመጨረሻም ማስተላልፈው መልእክት ሽምብራን በህያው ማዳበሪያ ሁሉም አርሶ አደር አሽቶ እንዲጠቀምና የምርቱ ተጠቃሚ እንዲሆን። ህያው ማዳበሪያ የሽምብራ የአፈር ለምነትን ይጨምራል፣ ምርታማነትን ይጨምራል፣ የመሬት ብክለት የአካባቢ ብክለትን ይቀንሳል እና ሁሉም አርሶ አደር ሽምብራን በህያው ማዳበሪያ አሽቶ እንዲጠቀም መልእክቴን አስተላልፋለሁ። ስለዚህ የሽምብራ ምርትን ለማሳደግ ማሳን ደጋግሞ በማረስ ከዘርዘር 10 ሴንቲሜትር በመጠቀም ከሾርሾር 30 ሴንቲሜትር በመዝራት የሽምብራ ምርታችንን ማሳደግ እንችላለን። ያው ማዳበራ ከሰው ሰራሽ ማዳበራ ጋር ስናነጻጽር ያው ማዳበራ ብዙ ጠቀሜታዎች አሉት። ሰው ሰራሽ ማዳበራ ለአካባቢ ብክለት ይጨምራል፣ ኢኮኖሚካሊ ብዙ ወጪዎችን ያስወጣል። ነገር ግን ያው ማዳበራን ስናይ ኢኮኖሚካሊ ባነስተኛ ወጪ መጠቀም እንችላለን። የመሬትን ለምነት መጨመር እንችላለን። ከአንድ የተጠቀም ነው እስከ 2-3 አመት መጠቀም እንችላለን። የአካባቢ ብክለትም ይቀንሳል። ስለዚህ ሁሉም አርሶ አደር ህያው ማዳበሪያን እንዲጠቀም እመክራለሁ። ተባብሮ ከመስራት አንጻር ሁሉም አርሶ አደር ስራን ተባብሮ መስራት በጣም አስፈላጊ ነው። ይሄ የሴት ይሄ ወንድ ሳይል ወይም የባል የሚስት ብሎ ስራን ሳይከፋፍል ስራን በጋራ ተባብሮ በመስራት ጊዜን በመቆጠብ የምርቱ ተጠቃሚና የፍቅርንም የሚገልጽ በመሆኑ ሁሉም አርሶ አደር ይህን ልምድ ይዞ እንዲሰራ ምክሬን እመክራለሁ። ስላዳመጣችሁኝ በጣም አመሰግናለሁ። ለበለጠ መረጃ በአካባቢ ያሉ የግብርና ባለሙያዎችን ያማክሩ።